በፊልሙ መጀመሪያ ላይ የኩንፉ ተዋጊ የሆኑ ሰዎች ባየር ላይ ሲበሩ ያሳየናል። የቦታው ስምም ኪሚዩን ሲባል በቦታው ላይ ብዙ የኩንፉ ማሰልጠኛ ቤቶች ይገኛሉ። በዛም ምክንያት በአካባቢው የሚገኙ ሁሉም ህፃናት በሙሉ በትምህርት ቤት ያገኙት የውሹ ዕውቀት አላቸው። በቀጣይ ደግሞ ዣንን እናያለን። እሱም እንደዛው የኩንፉ ትምህርት ቤት ተማሪ ነው። የእሱን እድሜ ያክልም እኩል አብረው የተማሩ ተማሪዎች ከሱ የበለጠ ጠንካራ ናቸው። እሱ ግን ልፍስፍስ ነው። ነገር ግን ልቡ ንጹህ ስለሆነ ከሱ ከፍ ያሉት ጓደኞቹም ቢሆኑ ይወዱታል። እሱም እንደዛው ለእነሱ ምግብ ይሰራላቸዋል። ቲያን የተባለች ደግሞ ሌላ ሴትም አለች። እሷም እሱን የሚያሰለጥነው ማስተር ልጅ ነች። ዣንም ይወዳታል። ነገር ግን እሷ ልክ እንደ ወንድም ነው የምታየው። በራት ላይ አንድ ላይ ይቀመጡና ሁሉም ስለ ዣን ያወራሉ። ምክንያቱም እዚህ መሰልጠን ከጀመረ 10 ዓመት ሆኖታል። ነገር ግን አሁንም ጥሩ ተዋጊ እንኳን አልሆነም። ቲያንም ሁሌ በሚሰለጥኑበት ጊዜ ዣንን ትረዳዋለች። ኃይሎቹንም እንዳለ እንዴት ማውጣት እንዳለበት ታስተምረዋለች። ጂያን ግን በቲያን ቁንጅና ስለተማረከ ሙሉ ለሙሉ ማተኮርና የታዘዘውን ማድረግ አልቻለም። ይህ በእንዲህ እንዳለ ዣንግ በዚህኑ ቀን ከ10 ዓመት በፊት ሙሉ ዘመዶቹና ወላጆቹ እንደተገደሉ ትዝ ይለዋል። ይህንንም ከሰማች በኋላ ቲያንም ወደሚኖርበት ቦታ ይዘው ትመጣለች። ጃንግም እሱ ከጓደኛው ጋር ሆኖ ከ10 ዓመት በፊት በዚህ በኩል ሲሄዱ በከተማ ውስጥ ታላቅ መብረቅን ተመልክቶ ነበረ። የዣን አባት የሆነውም የኩንፉ ተዋጊ ከሴጣን ጋር ሲዋጋ ነበረ። አባቱም ሴጣኑን ለማሸነፍ ተቃርቦ ነበረ። በመጨረሻ ግን ሴጣኑ መብረቅን አስነስቶ ሁሉም ነገር እንዲጠፋና እንዲሞት ያደርገዋል። እናም እሱና ጓደኛውም ጠዋት ላይ ሲነሱና ሙሉ ከተማዋን ሲመለከቱ በከተማ ውስጥ የሚኖሩ ሁሉም ሰዎች እንዳለ ሞተው ያገኟቸዋል። ጃንግም ያንን ካየ በኋላ ወላጆቹን ያጠፋውን ሰው እንደሚበቀለው ለራሱ ቃል ገብቶ ነበረ። ማስተሩንም ጎበዝ ተማሪ እንዲሆን እንዲያሰለጥነው ለምኖታል። ከዚያን ጊዜም ጀምሮ አሁን ቲያን በምትማርበት ትምህርት ቤት ውስጥ ዣንግ ገብቶ እየሰለጠነ ቆይቷል። እናም አሁን 10 ዓመታት ቢያልፉም ለዚህ ጥፋት ግን ተጠያቂው ማን እንደሆነ እስካሁን ሊያውቅ አልቻለም። በቀጣይ ሁሉም የኩንፉ ማስተሮች በተሰበሰቡበት የትምህርት ቤቱ ጫፍን እንመለከታለን። ሴቶችንም የምታሰለጥነው ሴት ማስተርም ከነሱ መሃል ትገኛለች። አሁንም በየተለያየ ትምህርት ቤት ውስጥ የሚገኙ ተማሪዎች የሚሳተፉበትን አንድን ውድድር መመስረት እንዳለባቸው ያወራሉ። ሴቷን ማስተር እንደዛው የእሷም ተማሪዎች መሳተፍ እንዳለባቸው ትናገራለች። የእሷ ተማሪዎችም ከሌሎቹ የተለዩ ጎበዝ ናቸው። ማታ ላይ የሴቷ ማስተር ተማሪ የሆነችውን ሾይን ለመመልከት ሁሉም ተማሪዎች ይሰበሰባሉ። ብዙ ሰዎችም ስለነበሩ ከመሃል ዣን ከኋላ ያሉ ሰዎች ይገፈትሩትና ይወድቃል። ሾይም ያልታወቁ ትናንሽ እንስሳት ትለክበትና የዣንግ ቆዳ እንዳለ ይበላሻሻል። ማታ ላይ ቲያን የተበላሸውን ቆዳውን ለማስተካከል መድኃኒት የሆነውን ዘይት ትቀባዋለች። ዘይቱንም ማግኘት እንደዚህ ቀላል አይደለም። ነገር ግን ቲያን ለሱ ሲሆን አግኝታለታለች። ስለዚህ አሁን ዣንግ ቲያን እየወደደችው እንደሆነ ማሰብ ይጀምራል። በቀጣዩ ቀን ዣን ወደ አንድ ሐይቅ ይሄድና የማይታወቅ ሰውን ስም ይጠራል። ከሐይቁ ውስጥም ትልቅ የሆነ ድራገን ይወጣል። ዣንግም የመጣው ድራገኑን ለማግኘት ነበረ። ለሱም የሚሆኑ ብዙ ምግቦችን ይዞለት መጥቷል። ለድራገኑም ቲያንን እንደወደዳትና ሌሎች ነገሮችንም በሙሉ ይነግረዋል። በቀጣይ ቲያንም ለዣንግ የሚሆነውን የአባቷን መጽሐፍ ትሰጠዋለች። መጽሐፉም ስለ ኩንፉ የሚያጠነጥን ሲሆን እሱም ታዋቂ ተዋጊ እንዲሆን ትፈልጋለች። ከዛም በኋላ ዣን ለውድድሩ ራሱን ማሰልጠን ይጀምራል። በዛን ሰዓት ግን አንገቱ ላይ የሚያደርገው የአንገት ጌጥ በድንገት መብራት ይጀምራል። ያንንም አባቱ ሲሆን የሰጠው ታላቅ ኃይልም እንዳለው ነግሮት ነበረ። ነገር ግን አባቱ ሲሰጠው ድንጋዩ አንተንም ሊቆጣጠር ስለሚችል በትልቅ ገደል ውስጥ መጣል አለብህ ብሎ ነግሮት ነበረ። ዣንም ከዛ ጊዜ ጀምሮ ያ ድንጋይ ነበረው። እናም በዚህ ጊዜ ወደ ገደል ለመጣል ያስባል። ነገር ግን ዣን ያንን ሊያደርግ ሲል አንድ ጦጣ እሱን ትመለከተውና እሱ ማባረር ትጀምራለች። በዚህም ምክንያት ዣን ሲሮጥ በድንገት ትልቅ ሐይቅ ውስጥ ይገባል። ዣንም እየሰመጠ ነበረ። ነገር ግን በእጁ የያዘው ድንጋይ በድንገት ከዛ ውስጥ እንዲወጣ ያደርገዋል። ዣን ከሐይቁ ውስጥ ከወጣ በኋላ በድጋሚ ያቺ ጦጣ ወደሱ ትመጣለች። የያዘውንም ድንጋይ ከእጁ ልትነጥቅ ታስባለች። ሊለቅላት ባለመቻሉ ግን እጁን ትነክሰዋለች። በዚያን ጊዜ እጁ መድማት ይጀምራል። በእጁ የያዘው ድንጋይም ከእጁ ውስጥ የሚወጣውን ደም መምጠጥ ይጀምራል። ከዚያ በኋላ አንድ እንጨት ከሐይቁ ውስጥ በመውጣት ወደ ሰማይም ዘገዘጋል። የዣን ድንጋይም እንደዛው ይሄድና ከእንጨቱ ጋር ይጣበቃል። በዚህም ምክንያት አንድ ታላቅ ኃይለኛ የሆነ እንጨት ወደ እውነተኛው ዓለም ይመጣል። ሰዎችም ደም መጣጩ እንጨት እያሉ ይጠሩታል። ሁሉም ማስተሮችም ተሰብስበው ይሄንን አስደንጋጭ ሁኔታ ከሩቅ ሆኖ መመልከት ይጀምራሉ። ይሄ ደም መጣጭ እንጨትም ወደ ህይወት ከመጣ የመንፈሱ ንጉስ ደግሞ መጥቶ ይሄንን መውሰዱን የማይቀር መሆኑን ያወራሉ። በሌላ በኩል የመንፈሶቹ ንጉስና አማልክቶቹንም እንመለከታለን። ለሱ ከሚሰሩለትም አንዷን እንጨቱን ይዛለት እንድትመጣ ያዛታል። አስማተኛው እንጨት በመጨረሻ ወደ ዣን ይመጣል። ወደ ሐይቁ ልትገባ ያለችውንም ጦጣ ያድንበታል። ከዚያም ጦጣዋ ዣንም መረበሿን ታቆማለች። ከዚያም ያልታወቀች ሴት ከዣን ያንን እንጨት ወስዳ ለማምለጥ ትሞክራለች። በትንሽ ጊዜ ልዩነት ግን ሾይና ቲያን ይመጡና ዣንን ከዛች ሴት ያድኑታል። ያቺ ሴት ካባረሯት በኋላም ዣን ለቲያን ጦጣዋ ነክሳው የነበረውን እጁን ያሳያታል። ነገር ግን ምንም አይነት ቁስል በእጁ ላይ አልነበረም። ይህም ማለት አስማተኛው እንጨት ምንም ቢቆስል ማዳን ይችላል ማለት ነው። ነገር ግን ስለ አስማተኛው እንጨት ለማንም ቢሆን አልተናገረም። ዣን በተኛበት በሌላኛው ቀን ያቺ ያልታወቀች ሴት በድጋሚ ትመጣና እንጨቱን ለመውሰድ ትሞክራለች። እንጨቱንም ይዘው ልትሮጥ ብትሞክርም ነገር ግን እሱ እጇን አምልጧት ይሄድና ተመልሶ ከጃን ጎን ይወድቃል። ይህም
ከደም መንጫቱ ከጃን ጋር ትልቅ ግንኙነት እንዳለው ያስመለክተናል። በቀጣይ ምሽት ይነጋል ያቺ ሴትም ጃንግ ከመንቃቱ በፊት ትሄዳለች። ከዚያም የጃንግ ማስተርም እሱም ለዚህኛ ውድድር መሳተፍ እንዳለበት ይነግረዋል። ጃንግም ይህንን እድል ሲሰማ በጣም ይደሰታል። ስለ ውድድሩ የሰማውም የጃን ጓደኛም እንደዛ ወደ ቦታው ይመጣል። በዚህን ጊዜም ቲያንም የጃንግን ጓደኛ እንደምትወደው እንገነዘባለን። ጃንግም ጓደኛውንና ቲያንን አንድ ቦታ ላይ ሲመለከታቸው ልቡ በጣም ይሰበራል። በዛን ሰዓት ግን ብዙ ሰዎች ሲሮጡ ይመለከታል። ወደሱም ነበር የሚመጡት። እያባረሩት የነበረው ግን እሱን ሳይሆን ከኋላው የነበረችውን ያቺን ያልታወቀች ሴት ነበረ። ጃንግም እንደዛው ይሮጥና በተራራው ስር ከሷ ጋር ይደበቃል። በዚህን ጊዜም ቢሆን ያቺ ሴት እንጨቱን ለመስረቅ ትሞክራለች። ነገር ግን ራሷን እንድትስት ያደርጋታል። ጠዋት ላይ ጃን ለልጅቷ የሚሆንን ምግብ ያዘጋጃል። እሷም ልትገሉ አስባ ነበረ። ነገር ግን ትተውና ከሱ ጋር አብረው ሲያወሩ ምን ያህል ጥሩ ሰው መሆኑን ትገነዘባለች። በማውራትም ከዚህ በኋላ ጥሩ ጓደኛሞች ይሆናሉ። በቀጣዩ ቀን ውድድሩ ይጀመራል። ሁሉም የከተማው ሰዎችም አንድ ላይ ተሰብስበዋል። ማስተሩም እዛ ካሉት ተማሪዎች ውስጥ እያንዳንዳቸው በአንዳንዱ ኳስ እንደሚወሰኑና 63 ኳሶች እንዳሉ ይናገራል። አንድ ቁጥርንም ያገኘ ሰው ካለ በቀጥታ ወደ ሁለተኛው ዙር እንጂ አንደኛውን ዙር አይካፈልም። ሁሉም የኩንፉ ተዋጊዎችም ያንን ኳስ ለመሰብሰብ ወደ ላይ ይበራሉ። ጃን ግን ወደ ላይ መብረር አይችልም። ነገር ግን መሬት ላይ አንድ የወደቀን ኳስ ያገኛል። ከማንሳቱ በፊት ግን ሾይ እሷ በያዘችው ኳስ ያኛውን ኳስ ትቀይረዋለች። በዚያን ጊዜም ጃን አሁን ያገኘው ኳስ አንድ ቁጥር መሆኑን ተገነዘበ። ይህም ማለት በመጀመሪያው ዙር መፋለም የለበትም ማለት ነው። በዚያን ጊዜም ጃን ቾይን ቁጥር አንድ ኳስን ለምን እንደሰጠችው ይጠይቃታል። እሷም ወደ ሁለተኛው ዙር በላቤ እንጂ ዝም ብዬ ማለፍ አልፈልግም ትለዋለች። የመጀመሪያው ዙር ይጀመርና ከተፋላሚዎች ውስጥ ግማሹ በሙሉ ይወገዳሉ። ሾይም ውድድሩን ለማሸነፍ ካላት ታላቅ ጥረት የተነሳ ሰውነቷ መጎዳት ይጀምራል። ማስተሯም ሁለተኛውን ዙር መሳተፍ እንደሌለባት ታስረዳታለች። ሾይ ግን ያንን ልታደርግ ባለመቻሏ ማስተሯም ለዛ መድኃኒት የሚሆንን አንድ ንጥረ ነገርን ትሰጣታለች። በሁለተኛው ዙር ጃንም እንደዛው ይሳተፋል። የያዘውን እንጨት የእሱ ተፋላሚን የነበረው ሰው ራሱን እንዲስት ያደርገዋል። ስለዚህ ጃን ያሸንፋል። የሌሊቱ እራት ላይ እሱ ከሚማርበት ትምህርት ቤት ውስጥ ከቲያንና ከሱ ሌላ ማንም ወደ ሶስተኛው ዙር እንዳላለፈ ተገነዘበ። እዚ ያሉ ተማሪዎችም ለጃን ደስ ብሏቸዋል። በቀጣዩ ቀን ቀጣዩ ዙር ደግሞ ይጀመራል። በዚህም ዙር ጃን ከጓደኛው ቾይን ደግሞ ከቲያን ጋር መፋለም ይኖርባታል። ጃንም ከጓደኛው ጋር ጥሩ ውድድርን ማድረግ ችሏል። እናም በመጨረሻ ጓደኛውን ያሸንፈዋል። ጓደኛው ጃን የደበቀው ሚስጥራዊ ኃይል እንዳለ ይገነዘባል። ከዚያም በኋላ ጃን ጓደኛውን በራሱ ኃይል ሳይሆን በአስማታዊ ኃይል በማሸነፉ ራሱን እንደ መጥፎ ሰው ማሰብ ይጀምራል። ስለዚህ ያንን እንጨት ይወረወረዋል። በሌላ በኩል ሾይ ቲያንን ታሸንፋታለች። የጃንግ ማስተር ጃንግን ሲያገኘው እስካሁን ሚስጥራዊ ኃይሉን መደበቁ ተገቢ እንዳልሆነ በመናገር ይነቅፈዋል። ከዚያም የጃንግ ጦጣ ቾይ ራሷን ስታ ወደተኛችበት አንድ ሐይቅ ታመጣዋለች። ኃይለኛ ልምምድንም አርጋ ስለነበረ በድካም ምክንያት ነው ራሷን የሳተችው። ጃንም ለቾይ መድኃኒትን ይሰጣትና ያንን ከወሰደች በኋላ ደህና ትሆናለች። በዚያን ጊዜ ሾይ ጃንን መውደድ ትጀምራለች። በቀጣዩ ቀን ግን በሁለቱ መሃል የሚደረግ ታላቅ የፍጻሜ ውድድር ይገኛል። ነገር ግን ጃን አሁን አድኗታል። በቀጣዩ ቀን የጃን ማስተር ጃንም በውድድሩ በጥሩ ሁኔታ ላይ እንደተገኘ ይነግረዋል። ለትምህርት ቤቱም ይሄ ትልቅ ነገር ነው። ማሸነፍም መሸነፋችንም ያን ያህል አስፈላጊ አይደለም። ነገር ግን በምንም አይነት ቢሆን አንተ መጎዳት የለብህም ይለዋል። በዚያን ጊዜ የጃንና የቾይ ድብድብ ይጀመራል። ጃንግም ያለ ራሱ እንጨት በጣም ደካማ ሰው ይሆናል። በኃይለኛውም ይቆስላል። ነገር ግን እጅ ለመስጠት ፈቃደኛ አልሆነም። ከዚያም ሾይ በመጨረሻም ተጠቀዋለች። ነገር ግን እንጨቱ ይመለስለትና ከሞት ያድነዋል። ጃን ምንም እንኳን በድብድቡ ቢቆስልም እንጨቱ ካገኘ በኋላ ግን ሙሉ ቁስሎች ይፈወሱለታል። ከዚያም በዚህ ጊዜ ሾይን ማሸነፍ ይጀምራል። ማስተሩም ያንን ተመልክቶ ጃን የያዘው እንጨት ላይ ትልቅ ኃይል እንዳለ ተገነዘበ። ጃንም ቾይን ያሸንፋታል። ነገር ግን እሷን ሊገላ ስላልፈለገ በራሱ ፍላጎት እጅ ሰጥቶ ይሸነፋል። በዚያን ጊዜ እንጨቱን ለመስረቅ በጣም ታክል የነበረችው ነገር ግን ያልቻለችውን ያቺ ልጅ እንመለከታታለን። የመንፈሶቹ ንጉስም ሁሉንም መንፈሶች ያንን እንጨት እንዲያመጡለት ወደ ምድር ልቋቸዋል። መጀመሪያ ላይ የአሻንጉሊቱን መንፈስ እንመለከታለን። ለውድድሩ የመጡትንም ሁሉንም ተዋጊዎች አንድ ባንድ ይገላቸዋል። ከዚያም ሰዎችን ወደ ራሱ ውስጥ የሚከተውን ደግሞ ሌላኛውን መንፈስ እንመለከታለን። በተጨማሪም ሌሎቹ መንፈሶች እንደዛው ተማሪዎቹን መግደል ይጀምራሉ። ማስተሮቹ ዣን እየተጠቀመ ያለው ሰይጣናዊ የሆነ ኩንፉን መሆኑን ተገነዘቡ። ከህጉ ውጪም ስለሆነ መገደል እንዳለበት ይነጋገራሉ። የጃንግ ጓደኛም ይመጣና የመንፈሱ ተዋጊዎች ሁሉንም ተማሪዎች እየገደሉ መሆኑን ተናገረ። ጃንግንም ካሰሩት በኋላ ሁሉም ቦታውን ለቀው ይሄዳሉ። ቢሆንም ግን ያልታወቀች ሴት ባላት ኃይል የተነሳ ሁሉንም ሰዎች እንቅልፍ እንዲወስዳቸው ታደርጋለች። ጃንግንም ወደ አባቷ ትወስደዋለች። አባቷ ግን የመንፈሱ ንጉስ ነበረ። ከዛም ያንን እንጨት ከጃንግ ነጥቆት ይወስዳል። ነገር ግን የጃንግ ደም ስለነበረበት ተመልሶ ወደሱ ይመጣል። በዚያን ጊዜ የመንፈሱ ንጉስ ጃንግን ለመግደል ይወስናል። በዛም መሃል ግን ልጁ ልታስቆመው ትሞክራለች። ነገር ግን ልጁንም ራሷን እንድትስት ያደርጋታል። በዚያን ጊዜ የመንፈሱ ንጉስና ጆንግን መደባደብ ይጀምራሉ። ጃንግንም ለማዳን ሲሉ ሁሉም ማስተሮችና ተዋጊዎችም ይሰበሰባሉ። ሁሉም ከመንፈሱ ንጉስ ጋር ቢዋጉም ነገር ግን የእሱን ኃይል ሊቋቋሙት አልቻሉ። በሌላ በኩል ቲያንና ሾይም
ያቺ ሴት ዋጓታል ጃንገን እሷን እንዳይገሏት ሊያስቆማቸው ቢሞክርም በዛን መሃል ግን ተወጋለች በዛን ሰዓት ሁሉም ማሰሮች የመንፈሱን ንጉስ ባላቸው የመብረቅ ኃይል ይዋጉታል በዛን ጊዜም ጃን ሁሉም ወላጆቹና አብረውት የሚኖሩት ዘመዶቹ ሲሞቱ ያ መብረቅ እንደነበር ያስታውሳል ከዚያም በማስተሮቹ እርዳታ ያንን የመንፈስ ንጉስ ይገለዋል የመንፈሱ ንጉስ ግን ከመሄዱ በፊት ጃን የሰይጣን ኃይል ስላለው ሁላችሁንም በዚህ እንጨት ያጠፋችኋል ሲነግሯቸው ነበር ከዚያም ሁሉም ማስተሮች ጃንን ያጠቁታል ነገር ግን እሱም ያሸንፋቸዋል አሁን ጃን ሰውነቱን ድንጋዩ ከተቆጣጠረው በኋላ ሙሉ ለሙሉ ሰይጣን ሊሆን ተቃርቧል በዛን ሰዓትም ከማስተሮቹ አንዱ ሙሉ ቤተሰቦቹን እንደገደለበት ያስባል ማስተሩንም ሊገለው ነበር ቲያን ግን በመሃል ትገባለች ቲያንም እንደምንም ተመክረውና ወደ ትክክለኛ የራሱ መንፈስ እንዲመለስ ታደርጓለች ከዚያም ወደ ሾይ ይሄድና እንድትገለው ጠይቃታል የሾይ ማስተርም ታዛትና ሾይም እሱን ለመግደል ሰይፏን ተወረውራለች ነገር ግን የሱ ማስተር በፊት ለፊት ይመጣና ህይወቱን ያድነዋል ቢሆንም የራሱን ህይወት ግን ያጣል መጨረሻ ላይ ሾይ አልገደለችው ነገር ግን ራቅ ወዳለ ቦታ እንዲሄድና ተመልሶም እዚህ እንዳይመጣ ተነግሯለች ከዚያም የመንፈሱን ንጉስ ልጅ የሆነችዋን ሴት ከሱ ጋር በመያዝ ከዛ ቦታ ርቆ ይሄዳል ፊልሙም እዚህ ጋር ያበቃል ይህን ይመስል ነበር ላይክና ሰብስክራይብ ማድረጋችሁን እንዳትረሱ በቀጣይ ቪዲዮ እንገናኛለን